መሪነትን በተለይም በአፍሪካ ጉዳዮች ላይ መሪ መሆን ግጭት ቀውስ እጣፈንታችን አይደለም። ብልጽግና ኢቫሉዌሽኑ ምንድን ነው? እዚህ ላይ ስርዓቱን በደንብ እንይካለን። አምባገነንነት ወይም ከፊል አምባገነንነት የሚታይበት ስርዓት እንደሆነ ብዙ መገለጫዎችን አንስቶ ማየት ይቻላል። በተደጋጋሚ ፈተና ውስጥ ሲወድቅና ሲፈተን አይተነዋል የሚሉ ወገኖችም አሉ። ሶሻል ፋብሪካችንን ከሆነ የተማመንበት በሚልም መንግስት ምን ላይ ቆሞ ነው ኢትዮጵያ ትፈርስም የሚለን? ምናልባት ብዙ ጊዜ ያልተነገረ እና ብዙ ሰው ማያውቀው ይመስለኝ፣ ዳያሎግ ለማካሄድ 5-5 ሰው ከሁለቱም ወገን ተመርጦ ምክክር ንግግር ለመጀመር ንግግሩ እንደ ዛሬ ሊጀመር ትናንትና ምሽት 12 ሰዓት አንድ ጥያቄ ያቀረበ ህወሓት። ፕራዮሪቲ ከመስጠት ጋር በተገናኘ የለውጡ ፕራዮሪቲዎች እንደ ሀገር የህዝብ ጥያቄ ናቸው ወይ ሪሊ ብለው ኮስቸን የሚያደርጉ ሰዎች አሉ። አንዳንድ ሰዎች ያለፈውን ትረግማላችሁ ይላሉ። የርግማን ጉዳይ አይደለም። እውነት ላይ መቆም የሚጠይቀን ጊዜ ላይ ስለደረስን ነው። በዚህ ፕሮሰስ የማለፍ እኩል እድል ተሰጥቷል። ህግ የማስከበር ስራው መቼ ነው ለኑሮ ውድነት ችግር ላይ ላለው ማህበረሰብ መልስ መሆን የሚጀምረው? ክብርት ሚኒስተር፣ ከዚህ ጋር በተገናኘም አሁን ያለው የኢኮኖሚ ትኩሳት በተለይ በዚህ በኑሮ ውድነቱ ያለው የደህንነት ስጋትስ የመሸጋገር እድል አይኖረውም ወይ? እንበጣጥሳቸዋለን እንቆርጣቸዋለን አላልንም። ያለፉት ስርዓታት ግን ብለዋልም አርገዋልም። መጨረሻው ምንድን ነው ማለት ይቻላል? አሁን ላይ ሆነን ስለ ትግራይ ጉዳይ ብናነሳ እንዴት ሆኖ ነው የሚያልቀው? ምንድን ነው መጨረሻው ማለት ይቻላል? አንደኛ ኦነግ አልጠየቀንም። ሁለተኛ ማን ስለሆነ ነው ቲፒኤልኤፍ በኦነግ ስም ይህን ጥያቄ የሚያቀርበው? ዜጎች የአይነት ስሜት ቢኖራቸው ወይም ደግሞ ብልጽግና ማኒፌስቶውን በሚሸጠው ልክ ብልጽግና ዜጎች ለምን ያምናሉ? በዚህ ብልጽግና ሊወቀስ የሚችል አይመስለኝም። ሁኔታው አሳዛኝ ቢሆንም ሳንፈልግ ተገደን የገባንበት ሁኔታ ቢሆንም የምንኮራበት ባይሆንም አትሊስት ሞራል አለን ማለት ነው። አብዛኛው ሰው ይሄን አያውቅም። አብዛኛው የትግራይ ተወላጅ ይሄን አያውቅም። ይሄን መንገር የማይፈልጉ